አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማመናት ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ በጣም ደህና ነን። ዛሬ በትዕዛዛችሁ መሰረት ኦርደር ባደረጋችሁት መሰረት አልጋ፣ ቁም ሳጥን እንዲሁም የተለያዩ መደርደሪያዎችን የቁርአን የመጽሐፍ መደርደሪያ፣ የተለያዩ የቲቪ ስታንድ ማስቀመጫ ልክ እንደ ውጭ ሀገር ተሰርቶ እንደሚቀርበው አይነት አሰራ ላላችሁት ይኸው ዛሬ መፍትሄያችሁን ልንቀርፍ አወሌ ፈርኒቸር ጋር መጥተናል። ኬሚሴ ከተማ ላይ እንገኛለን። የተለያዩ ቁም ሳጥን እንደዚህ በአቅማችሁ ልክ የተለያዩ ቁም ሳጥኖች ባለ 3 ተከፋች፣ ባለ 4 ተከፋች ተዘጋጅቶላችኋል። እንዲሁም መደርደሪያ ለምትፈልጉ ውስጥ ላይ ቪዲዮውን አብረን እናየዋለን። የተለያዩ አልጋዎችም ተዘጋጅተዋል። ሜትር ከ80 ሜትር ከ50 እንዲሁ እንደምታዩት እነዚህ ኤምዲኤፎች ለየት ያሉ ናቸው። እንደ እስከዛ ጋር ያሉም ዋጋቸውን በጣም ርካሽ እና እቃቸው ጥራት ያለው እቃ ናቸው። ሁሉም ደግሞ በፈለጋችሁ ከለር በፈለጋችሁ ሰዓት መቀየር የሚቻል ነገር በመሆኑ በጣም አሪፍ ነገር ነው አወሌ ይዞልን የመጣው። የቀራችሁ እና መታችሁ መውሰድ ለምትፈልጉ ታች ላይ ባለው ስልካችን ደውላችሁ ኦርደር ማድረግ ትችላላችሁ። እንዲሁ አዳዲስ ቪዲዮ እንዲደርሳችሁ ከፈለጋችሁ ደግሞ ታች ላይ ያለውን ሊንክ በመጫን ሰብስክራይብ ያድርጉን፣ ላይክ ያድርጉን፣ ኮመንት ይጻፉልን። በጣም እናመሰግናለን። ወደ እሺ መርሃባ። በቀጣይ ያለው ቪዲዮ ይሄ ነው። እነዚህ ናቸው የታዘዝናቸው አልጋዎች። አሁላ አልጋና ቁም ሳጥን ናቸው እነዚህ። እንደምታዩት ሁለቱም ከለር ጥቁር ነው። ነጭ ማድረግ ይቻላል። በፈለጋችሁት ከለር መቀየር ይቻላል። በትእዛዛችሁ መልኩ ስለሰራን ነው እንጂ ሁላችሁም በፍላጎታችሁ ማሟላት እንችላለን ማለት ነው። እነዚህ ሁለቱም ዋጋቸው በአጠቃላይ ሳይሆን ለየብቻ ነበር ኦርደር ያደረግናቸው እኛ። አልጋው ለብቻው 16000 ብር ድረስ ተሰርቷል። ቁም ሳጥኑ እስከ 15000 ብር ያለቀች ናት ማለት ነው። ለተከፋች ስለሆነች በጣም አሪፍ ዋጋ ነው። አሁን ላይ ያው ቀንሶም ስለሆነ ነው ኢሚዲየፎ አሁን ላይ ስለቀነሰ ነው። እና በዚህ አጋጣሚ ቶሎ መጠቀም የምትፈልጉ ካላችሁ እየደወላችሁ ማዘዝ ትችላላችሁ ማለት ነው። ስልካችንም ስላለ ታች ላይ ባለው ስልክ እየደወላችሁ ማዘዙን ማለት ነው። አወሌ ፈርኒቸር በሚገርም ሁኔታ የሚሰራቸውን ኤምዲኤፎች በየቀኑ ለእናንተ ምናቀርብ ይሆናል ማለት ነው። እንደምታዩት ኤምዲኤፉ ለየት ያለ ነው። ብዙ አይነት ኤምዲኤፍ አለ። እንዳትታለሉ አንድ የምመክራችሁ ነገር ቢኖር ኤምዲኤፍ 3 አይነት ኤምዲኤፍ ስላለ ብዙ ጊዜ እየደወላችሁ ኦርደር ለምታደርጉ ለምታስደርጉ ሰዎች ኤምዲኤፍ ላይ ጥንቃቄ አድርጉ ማለት ነው። አሁን ላይ ለየት ያለ ስርቆት እየመጣ ነው በኤምዲኤፍ እና ሌላው ቀጣዩና ዋናው ነገር ደግሞ በዱቤም እንደዚሁ መክፈል እንፈልጋለን ለምትሉ ቀብድ እየከፈላችሁ ቀሪም ብር እያስቀራችሁ እንትን ማዘዝ ትችላላችሁ ማለት ነው። ይህን እድል ማመናቲው አመቻችቷል ማለት ነው። ቀጣዩን ቪዲዮ ደግሞ አብረን እናያለን። መርሃባ። ቀጣዩ ቪዲዮ እንደምታዩት 3-4 አይነት አንድ ላይ የተሰራ ነገር ነው። አልጋም፣ ኮስሞቲክስም፣ ቁምሳጥኑና መሳቢያዋ እንደምታዩት አንድ አይነት ከለር አዛን እህት ሀዲያ ያዘዘችን ነው። ይሄ ቤቷ ድረስ በመሄድ ሰርፕራይዝ አድርገናታል። በጣም የሚያምርና ለየት ያለ ከለር ነው። ከለሩ ባለ ጠርዝ ቁምሳጥን ይባላል። ቁምሳጥኑ ባለ 6 ተከፋች ነው። እንደምታዩት በጣም ግዙፍና ትልቅ ነው። አልጋውም እንደዛው ሜትር ከ80 ነው። እጅግ በጣም ውብና በአስገራሚ ዋጋ የተሰራ ቁምሳጥን እንዲሁም አልጋና ኮስሞቲክስ ነው። አወሌ ፈርኒቸር ብላችሁ .com ብትገቡም ታገኙናላችሁ። እንደምታዩት ደግሞ እንትኑ ኤምዲኤፉን በጣም ልዩ ጥራት ያላቸው ደረጃ አንድ የሚባሉ ኤምዲኤፎች ናቸው እነዚህ ኤምዲኤፎች። ሶ ቀጣዩ ነገር ምንድን ነው? አወሌ ፈርኒቸር ለየት የሚያደርገው ኬሚሴ ላይ ብቸኛ ነው ማለት ይህ እነዚህ ኤምዲኤፎች ማንም አያስመጣቸውም። የሚያስመጣቸው ከውጭ ድረስ በማስመጣት ነው በርካሽ ዋጋ ማለት ነው። እና እሱ ነው ለየት የሚያደርገው አወሌን። ሶ እየደወላችሁ ኦርደር አድርጉን ማለት ነው። ሰብስክራይብ ማድረግ ቤታችንን አይርሱ። አዲስ ለሆናችሁ ደግሞ የደውል ምልክቷን እየተጫናችሁ አዳዲስ ቪዲዮ ስንለቅ እንዲደርሳችሁ ማለት ነው። መርሃባ። እቺ ቀጣዩ የምትበት ደግሞ እቺ የምትዛዝ ናት። እቺ ደግሞ በጣም ለየት ያለች እና ውብ ከለር ያላት አልጋ ናት። እቺም ያዘዘችን እህት ሳዳ ናት። እህት ሳዳ ቤቷ ድረስ በማድረስ እዛው አነጣጥፈን ፈራርሸን ነው የመጣ ነው። ከነ ኮስሞቲክሱ ከነ
ቁም ሳጥኑ አንድ አይነት ከለር አዛን ነው ቤቷ ድረስ አድርሰን የመጣ ነው ማለት ነው። እንደምታዩት አወሌ ፈርኒቸር ይችንም ለየት ባለ ኤምዲኤፍ ነው የሰራት ማለት ነው። ይደውሉ፣ እናንተም ይዘዙ። አሁንም አለን አልቀሩም ማለት ነው። ማዘዝ ይችላሉ። አልጋዋ እቺ ናት ማለት ነው። አልጋዋ እጅግ በጣም ምርጥና እጅግ በጣም ውብ አልጋ ናት ማለት ነው። እንደምታዩት ከነ ፍራሹ ከነ አይሚን ሙሉ ወጪ አልጋው ጨርሳ ያበቃችው አሚን አልጋው ፍራሹ 8 ሺህ ብር፣ አልጋው 20 ሺህ ብር፣ 28 ሺህ እስከ ሙሉ በቃ እስከ አሚን ኮንፈርቱ ጠቅላላ 30 ሺህ ብር የሚያክል ብር አልጨረሰም ማለት ነው። ይህን ያህል ርካሽ ነው። እናንተም አሁንም አልዘገያችሁም፣ ደውላችሁ ማዘዝ ትችላላችሁ። ማመና ቲዩብ ሁሉን ነገር አመቻችቶ ነው ስራን የጀመረው ማለት ነው። እህት ወንድሞቻችን በጣም ነው የምናመሰግነው ማለት ነው። በብዛት ውጭ ሀገር ላላችሁ መስራታችን ደግሞ ለየት ያደርገናል። እናንተም ደውላችሁ ዘዙን። ቺናት ቁም ሳጥኗ ባለ 6 ተከፋች ቁም ሳጥን ከነ መክፈቻው ማለት ነው። ጠርዝ ይሄ ደግሞ ጠርዝ የሌለው ቅድም ያሳየኋችሁ ጠርዝ ያለው ነበር። ይሄ ጠርዝ የሌለው ነው። እጅግ በጣም ውብ አድርጎ ነው አወሌ እጁን ይባረክ ብለናል። ወላሂ እጅግ በጣም ምርጥ ነው። ይሄ ነው የቀረው ደግሞ ቲቪ ስታንድ ማለት ነው። ቲቪ ስታንዶቹ ለየት ባሉ ውጭ በምታዩት አሜን ያወረዳችሁ ጎግል ላይም የላካችሁልን ነው እያሰራችሁን ያላችሁት ማለት ነው። እቺም በትእዛዝ የተሰራች ናት። እጅግ በጣም የምታምር መክፈቻም ያላት እቃ መደርደሪያ ያላት ሁሉም ነገር ያላት ቲቪ ስታንድ ናት ማለት ነው። አሁንም ደውላችሁ ዘዙን ከማለት ውጭ ምንም አንልም ማለት ነው። ቀጣዩ የምናሳያችሁ ይሄ ደግሞ መደርደሪያው መስታወት ያለው ሚኒታ ቤት ላይ ቢሰቀል ይመከራል። ብዙ ጊዜ ሙሉ መጽሐፍ፣ ቁርአን፣ የተለያዩ መደብር መጽሐፍ መደብሮችን የደረደሩበት በጣም የሚያምር ማለት ነው። በጣም እንደምታዩት ውብ ነው። የቀጣዩ እቺ ናት። እጅግ በጣም ውብ እጅግ በጣም ማራኪ የሆነች መደርደሪያ ናት። እንደምንላችሁ ያው የደወላችሁ ዘዙን ነው። ላይክ ማድረግ አይርሱ። ቀጣይ ቪዲዮ የምትፈልጉትን መስራት ትችላለ። ከታች ኮመንት ላይ እየጻፋችሁ አሳውቁን።